ሰላም እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ እንዴት አርግተን ፍሪ ኢንተርኔት መጠቀም እንችላለን ነው። በተለያየ በኩል በቴሌግራምም በኮሜንት ላይም እንዴት አርግተን ፍሪ ኢንተርኔት መጠቀም እንችላለን ብላችሁ ለጠየቃችሁኝ እነሆ መልስ ነው። እንዲሁም ደግሞ በቲክቶክ ላይ በለቀቅኩት ቪዲዮ ላይ ሙሉ ቪዲዮን ልቀቅልን ባላችሁን መሰረት ይኸው እነሆ ብያችኋለሁ። ከዚህ በፊት ፍሪ ኢንተርኔት ለቀቄላችሁ ነበር፣ ነገር ግን ዲኤንኤስ በኤፒኤን ነበረ። ኤፒኤኑ ስለተዘጋ ኦልሬዲ ቴሌ ስለዘጋው አሁን አይሰራም እና ባትሞክሩት ይመረጣል። ብዙዎቻችሁ ውሸት መስሏችሁ እንትን ያላችሁ አላችሁ፣ ለጊዜው ይሰራላችሁ አሉ። ዛሬ የማሳያችሁ ግን ቀጥታ በአፕሊኬሽን እንዴት እንደሚሰራልን ነው ማሳያችሁ። ቀጥታ ምጭኗቸው አፕሊኬሽን ዋን ቪፒኤን እና ዋን ቪፒኤን ዲኤንኤስ ፕለጊን የሚለውንና ይችኛዋን እንደምታዩት እዚህ ጋር አንድ ቁጥር ምልክት ያለባትን ትጭናላችሁ። እነዚህን ከጫናችሁ በኋላ ቀጥታ የምናደርገው ለማሳየት ያህል ካርዴን እጠይቃለሁ። ሲም ዋን ያለውን ካርድ ላሳያችሁ። 16 ሳንቲም አለው ሲም ቱ። ስድስት ሳንቲም አለው። ሁለቱም ሳንቲም የላቸውም። ኦልሬዲ ስልኩን ፎርማት አርግቸዋለሁ ለእናንተ ብዬ ለማሳየት። እንደምታዩት ምንም ካርድ የሞላሁት ነገር የለም። እንደምታዩት ብድር እንኳን ጠይቄ ምንም ነገር አልሰጠኝም። 15 ብር ካርድ ሙላ መጀመሪያ ምናምን ብሎኛል። ምንም ነገር እንትን ያልኩት የለም። ቀጥታ ወደ ፕሮሰሱ እንሂድ። ይህን ከማድረግ በፊት ግን ዩቲዩብ ቻናልን ገብታችሁ ኢትዮ አቤል የሚለውን ሰብስክራይብ፣ ላይክ በማድረግ እንድተባበሩኝ በወንድማዊ እንትን እጠይቃለሁ። ቀጥታ የምናደርገው ምንድን ነው ዋን ቪፒኤን የሚለውን እንከፍታለን። ይህም በምከፍቱበት ሰዓት ይሄኛውንም አብሮ ይከፍትላቸዋል። የተያያዙ አፕሊኬሽን ናቸው። እዚህ ጋር የምታደርጉት ምንድን ነው ቀጥታ ከላይ ያለችዋን ሰርቨር እንመርጣለን። የፈለግነውን ሰርቨር እንመርጣለን። እኔ የፊት ለፊቱን መርጫለሁ። እናንተ የፈለጋችሁትን መምረጥ ትችላላችሁ። ሁለተኛው ደግሞ ዲኤንኤስ ተናል የሚለው ላይ እዚህ ጋር ሶኬት ሳይሆን ኤስኤስኤልም ኤስኤስኤችም ሳይሆን ዲኤንኤስ ተናል የሚለውን ትመርጣላችሁ። ከታች ደግሞ ቼንጅ ዲኤንኤስ የሚላለ ሎካሉን እንዲጠቀም ታዙታላችሁ። ስታርት ትላታላችሁ። ዳታ ማብራታችሁን እንዳትረሱ። ዳታ አብሮ ቀጥታ ኮኔክት ካረገላችሁ በኋላ ቀጥታ ትወጡና ይችኛዋን አፕሊኬሽን ትከፍታላችሁ። ይችን ቀጥታ ትከፍታላችሁ። ይችን ከከፈታችሁ በኋላ ምንድን ነው የምታደርጉት? ዲስኮኔክት ስለሆነ ኮኔክት ታደርጉታላችሁ። ኮኔክቲንግ ቼኪንግ ኮኔክሽን እያለ ነው። እንደምታዩት ምንም ብር የለውም። ኦልሬዲ ዳታ አፕ ብቻ ነው ያለው፣ ዳውን የለውም። ላይ ዳታ ኮኔክሽን ምልክቱ ነው እንዳልመጣ አላቅም። ቁልፉ ምልክት ብሉቱዙ ኤርፎን ምልክቱ ስለመጣ ሊያሳየኝ አልቻለም። እና እናንተ ቀጥታ ሞክሩት፣ ይሰራል። 70% 75% ይሰራል። የሚሰራው እኔ እየሞከርኩት ያለሁት አዲስ አበባ ነው። ቀጥታ ቼክ እናድርገው። ዩትዩብ እንገባለን። እንደምታዩት ምንም ኮኔክት ያደረኩት ነገር የለም። ዋይፋይ ምናምን ያበራው እንዳይመስላችሁ፣ ምንም ነገር የለም። ቀጥታ ምንድን ነው ዩትዩብ ቻናሌ ላይ እንግባ። እንደምታዩት እየሰራ ነው። ቴሌግራምን ቴስት እናድርገው። አፕዴቲንግ እያለ ነው። እንደምታዩት ኢንተርኔት ኮኔክሽን ፍሎ አለ። እናንተ በጣም ልብ ብላችሁ ሞክሩት፣ ይሰራል። እንደምታዩት ምስሉን ዳውንሎድ አርግቶልኛል። ቀጥታ ይሰራል። ሞክሩት። ይህን ይመስላል። መልካም ጊዜ። ቸር ቆዩኝ። በሚቀጥለው ቪዲዮ እስክንገናኝ ሰብስክራይብ፣ ላይክ እያረጋችሁ በወንድማዊ እንትን እያገዛችሁኝ የተሻለ ቪዲዮ እንድሰራላችሁ አበረታቱኝ። አመሰግናለሁ። ሰላም ዋሉልኝ።